የአባይ ግድብ ሂደት ስኬት እያንዳንዱ ሂደቶች የሚታዩት በጋራ ስንሰራ አብረን ስንቆም በአንድነት የምናደርጋቸው ነገሮች ምን ያህል ስኬታማ መሆን እንደሚችሉ ማሳያ ነው ብለን ነው የምናስበው። ለሀገር ትልቅ ጠቀሜታ ያለው ሲምቦሊክ የሆነ ፕሮጀክት ነው ብለን ነው የምናምነው። እንደ ፖለቲካ ፓርቲ ሲምቦሊክ ብዬ በምልበት ጊዜ ሀገር ልትሆን የምችለውን ነገር ማሳያ ነው። ሶስተኛ ዙር ሙሌቱን በስኬት ያጠናቀቀው የታላቁ የህዳሴ ግድብ በብዙ ፈተናዎች የተገኘ ታላቅ ስኬት ተብሏል። በግድቡ ሶስተኛው ዙር ውሃ ሙሌት ደስታቸውን ከገለጹ የፖለቲካ ፓርቲዎች ውስጥ የእናትና የኢዜማ የፖለቲካ ፓርቲ አመራሮች ይገኙበታል። የግድብ ግንባታ ሂደትና በየጊዜው የሚያሳየው ውጤት ኢትዮጵያ በተግዳሮቶች ውስጥ አሸንፋ እንደምትወጣ ማሳያ ነው ብለዋል። ሶስተኛ ሙሌት እየተደረገ መሆኑ በራሱ ሂደት መኖሩ ለውጥ መኖሩ በየጊዜው አዳዲስ መረጃዎች እየሰማን መምጣታችን በራሱ በጣም ተስፋን የሚሰጥ ነገን ሌሎች ስራዎችም ላይ የዚህን ባህል ወስደን የዚህን ልምዳችንን ወስደን እንድናዳብር እድል የሚሰጥ ነው ብለን እናስባለን። ዛሬ ሶስተኛውን ዙር ተሞልቶ እየጠናቀቀ ባለበት ወቅት ላይ ነው እዚህ ጋር የምንናገረው። አዎ ግድቡ ገና ቀሪ ስራዎች እዛ ጋር ይቀሩታል። ቀሪ ሙሌቶች እዛ ጋር ይኖራሉ። ከግድቡ ጋር በተያያዘ እጅግ በጣም ብዙ አተካራ እንካስላንትያዎች ከአጎራቦች ከታችኛው ተፋሰስ ሀገሮች ጋር ያለን ነገር እዛ ጋር እንመለከታለን። ግን ኢትዮጵያ እንደ ሀገር መቀጠል መቻል አለባት። ኢትዮጵያ እንደ ሀገር መቆም መቻል አለባት። የተፈጥሮ ሀብቷን መጠቀም መቻል አለባት። እነኛ ሁሉ ነገሮች ትልቅ ምን አይነት ተግዳሮት ከፊታችን እንዳለ ማመላከቻ ነገር ነው። እዚህ ጋር እስካሁን ድረስ እያለፍንበት ያለ ነው። ዛሬም እየሞላን ባለንበትም ጊዜ የምናየው ነገር እሱን ነገር ነው። ኢትዮጵያ የተሰራችው በአባቶች አጥንትና ደም በተከፈለ ዋጋ ነው። የአደምና አጥንት ዘር፣ ሃይማኖትና የፖለቲካ አቋም ሊገለጽ የሚችል አይደለም። በዚህም የአድዋን ድል መቀናጀት ተችሏል። የአሁኑ ትውልድ ደግሞ በብዙ ፈተና ውስጥ ታላቁን የኢትዮጵያ ህዳሴ ግድብ እየገነባ እዚያ ደርሷል። ኢትዮጵያም ሌላኛውን የአንድነት መለያ አርማዋን ማየት ችላለች። ሀገር በአባቶቻችን አጥንትና ደም ተገንብታለች ብለን እንደምንል፣ ደግሞ ጸንታ ቁማለች ብለን እንደምንል፣ የህዳሴ ግድብ የእያንዳንዱ ኢትዮጵያዊ ቀጥተኛ የሆነ አስተዋጽኦ ያለበት እዛ ጋር የሚቀመጥ እያንዳንዷ አሸዋ፣ እያንዳንዷ ጠጠር፣ እያንዳንዷ ሲሚንቶ፣ እያንዳንዷ ብረት የእያንዳንዱ ኢትዮጵያዊ አስተዋጽኦ ነው። የሚያመላክት ነገር አለ። አንድ ላይ በምትቆምበት ጊዜ ምን ድረስ መሄድ እንደምችል፣ እንደ ሀገር መናበብ በምችልበት ጊዜ ምን ድረስ መሄድ እንደምችል፣ ለአንድ ዓላማ ሀገር በምትቆምበት ጊዜ ምን መስራት እንደምችል ትልቅ ማሳያ ነው። ለኢትዮጵያ ብቻ ያለ ማሳያ ነው። በነገራችን ላይ ለአፍሪካ ማሳያ ነው። ለአፍሪካ ብቻ አይደለም፣ በአጠቃላይ በዓለም ውስጥ ለሚገኙ ታዳጊ ሀገራት ማሳያ ሊሆን በሚችል አይነት መልኩ ሲምቦሊክ የሆነ ስራ ነው እዚጋ እየሰራ ያለው እና ትልቅ ስኬት ትልቅ እድገት ነው። የውጭ ያሉ የሀገር ጠላቶች፣ ከውስጥ ያሉ ባንዳዎች፣ እንዲሁም ራሳችን ውስጥ ያሉ ኃይሎች ይህንን መከፋፈል ለመፍጠር በሚፈልጓቸው አጀንዳዎችን መልስ የምንሰጥበት አንድ የስኬት ምዕራፍ ነው ብለን እናስባለን። ይሄ ነገር ደግሞ መገባደድ ሲችል ይሄን ነገር ደግሞ በታሰበውና በታቀደው መንገድ ማገባደድ ስንችል አንድ እያረጋገጥን ያለነው ነገር የጋራ ማንነታችንን በዚህ መልኩ እየገነባን እንደምንሄድ፣ ዛሬም የምንጽፈው ታሪክ እንዳለ፣ የአድዋ ድልን በታሪክ ጽፈናል ስንል ሀሳብ ብቻ እንዳልሆነ ወይም ወሬ ታሪክ ብቻ እንዳልሆነ ዛሬም አዲስ ታሪክ መጻፍ እንደምንችልና በአጭሩ በጣም በግልጽ ልንል የምንችለው የህዳሴው ግድብ የሚያረጋግጠው የኢትዮጵያን ህልውና እና ቀጣይነት ነው ብለን እናምናለን። የኢትዮጵያውያን ህልውና ቀጣይነት ከሚያረጋግጡ ልማቶች አንዱና ትልቁ ማሳያ የሆነው የታላቁ የኢትዮጵያ ህዳሴ ግድብ የጋራ ማንነት አሻራ በመሆኑ ማንኛውም ልዩነቶች ከግድቡ አይበልጡም። ለዚህም ነው ሁሉም ፖለቲከኞች በአንድ የቆሙለትን ግድብ በሀሳብና በገንዘብ ጭምር ድጋፋቸውን ያረጋገጡት። አሁን የተደረሰበት ደረጃ በራሱ ትልቅ ድል ቢሆንም ቀሪ የህዳሴ ግድብ ስራዎችን ጨምሮ ሀገራዊ አንድነትና የተሻለ ሀገር ግንባታ ላይ ተሳትፎችን ማሳደግ እንደሚገባም ተመላክቷል። ተጽዕኖች መንግስት እንደ መንግስት እዛ ጋር የሚከላከልበት የራሱ የሆነ ደረጃ አለው። እንደ ፖለቲካ ፓርቲ ደግሞ የተቃዋሚ ፖለቲካ ፓርቲ ቢሆን የሀገራችን ጉዳይ ይሄ የሀገር ጉዳይ ነው፣ የመቃወም የመደገፍ ጉዳይ ምናምን ነገር አይደለም። እንደ ሀገር አብረ መቆም የሚገባበት ቦታ ላይ እዛ ጋር ትቆማለህ፣ አብረ ትቆማለህ። ይሄ አንድ አብሮ የሚያስቆመን አንድ ትልቅ ጉዳይ ነው፣ የግድቡ ጉዳይ። ስለዚህ እዚያ ላይ እንደ ፖለቲካ ፓርቲ ኦርጋናይዝድ እንደሆነ ፖለቲካ ፓርቲ መናገር የሚገባን ነገር ድምፃችንን ጮክ አድርገን እዛ ጋር እናሰማለን። በዛም ብቻ አይደለም፣ በተደራጀ አይነት መልኩ ብቻ አይደለም፣ ህዝብም የሚናገርበት ነገር ደግሞ አለ።
ስለዚህ መንግስት ላይ ብቻ አዛጋ መታስቀምጠው ሳይሆን በተዋረድ በተደብ ደረጃ በደረጃ አዛጋ እኛም የራሳችን ቢዛጋን ሜና አዛጋን ወጣለን ሁሉም ያን ማርክ እንቀጥላለን የሀገርን ህልውናና ቀጣይነት ያረጋግጣል ምን ነው የህዳሴ ግድብ ምክንያታችን ያን መንካት አንድነታችንን እናሳይበትን ይሄንን የህዳሴ ግድብ መንካት ማለት በራሳችን በውስጣችን ያለውን አንድነት እንደመፈረካከስ አርገው ስለሚያስቡት የሚፈልጉትን የትኛውንም ሐሳብ ለማሳካት እድል የሚሰጣቸው እንደሆነ ያውቃሉ ስለዚህ ህዝብ እንደ ህዝብ ደግሞ ይሄንን ተረድቶ በሚያስማማው በሚያግባባው አንድ በሚያረጋው ጉዳይ ላይ በተለይ ሀገር ሉና ቀጣይነት አስፈላጊ መሆኑን አምኖ በተግባር አሳይቷል ብለን ነው ምናምነው ይሄ ለዘመናት ያሳየነው ባህሪያችንና አሁንም መቀጠል አለበት ለቀጣይ ስኬት የሚያነሳሳን ነገር አለና እሱን በቅጡ ተረድቶ ሁሉም ሰው እንደ ህዝብ እያንዳንዱ ኢትዮጵያዊ እና የኢትዮጵያ ወዳጅ የሆነ ሁሉ ከህዳሴው ግድብ ጎን መቆም አለበት እንዲሁም ደግሞ ይህን ስራ እየመሩ ያሉ ያስተባበሩ ያሉ ዜጎች ከፍተኛ ክብር ይገባቸዋል ምስጋና ይገባቸዋል ስራውን በኃላፊነት መርቶ ከግብ ማድረስ ከነሱ የሚጠበቅ እንደ ህዝብ እኛም ደግሞ እንደ ዜጋ እያንዳንዱን ድጋፍ ማድረግ የሚጠበቅ መሆኑን ለማስገንዘብ እወዳለሁ።